የማነሳው የመልእክት ርስ የተሰወረ ኃጢአት ወይም ድብቁ ኃጢአት ምን ያመጣል የሚል ርስ ነው ያስኩት የተሰወረው ኃጢአት ወይም ድብቁ ኃጢአት እስቲ በሉት አዎ የተሰወረ ኃጢአት ውስጥ ሰዎች ይገባሉ በአንድም በሌላም መንገድ ይገባሉ በመንገዳችን ላይ ከሚገጥሙን ፈተናዎች ጠላት ከሚያስነሳብን ፈተና እግዚአብሔር ይታደገናል ሰዎች ከሚያመጡብን ፈተና እግዚአብሔር ያድነናል ያድነናል በተለያየ መንገድ በስውር ጠላት በህይወታችን ላይ ከሚሰራብን የተሰወረ የጠላት ፕሮግራም እግዚአብሔር ይታደጋል ልጆቹ ግን እማትድኑበት አንድ ፈተና አለ እሱ ፈተና ደግሞ በያቆብ ምራፍ 1 ቁጥር 14 ላይ ያለ ነው እሱ ምንድነው የሚለው ነገር ግን እያንዳንዱ በራሱ ምኞትና ሀሳብ ሲታለል ይፈተናል ከዛ በኋላ ምኞት ጸንሳ ኃጢያትን ትወልዳለች ኃጢአት ደግሞ ካደገች በኋላ ሞትን ትወልዳለች ይላል ይገርማቸዋል ሞት የሚባለው ነገር ፕሮሰስ ነው በፕሮሰስ የምንደርስበት ሰፈር እና የምንድናቸው ብዙ የጠላት ወጥመዶች አሉ ግማንድ ነው ደግሞ ይሄ ነው በምን የሚመጣ በምኞት የሚመጣ ምኞት የእኛ ሰው በራሱ ምኞት በራሱ ፍላጎት በራሱ ፍቃድ ሲሳብ ይፈተናል ምኞት ጸንሳ ምኞት እንቁላል ናት ምኞት እሷን ትጸነስና ከዛ በደንብ ከታቀፍናት ትፈለፈላለች ስትፈለፈል ምንድ ነው የምትሆነ ይላል ኃጢአትን ትወልዳለች ኃጢአት ደግሞ ካደገች በኋላ በደንብ ኮትኩተን ሰውረን ደብቀን ስናሳድጋት ወስዳ የምታደርሰን መቃብር አፋፍ ላይ ነው ስለዚህ የተሰወረ ኃጢአት ወስዶ መቃብር ውስጥ ነው የሚከተው ስለዚህ ተሰውረው ልጆቼ ወደ መቃብር እንዳይወርዱ እዚህም እዛም ያሉ የተሰወረ ኃጢያት ውስጥ ያሉ የተደበቀ ኃጢያት ውስጥ ያሉ ማንም ያልደረሰባቸው ማንም ያላያቸው ማንም ያላገኛቸው ለረጅም ዘመን ተደብቀው የኖሩ ወዴት እየሄዱ እንዳሉ ንገራቸው ስላለኝ እናገራለሁ የምትደርሱት የተደበቃችሁበት ኃጢያት ተሰውራችሁ የያዛችሁት ኃጢያት የሚያደርሳችሁ መቃብር ውስጥ ይገላቸዋል መጽሐፍ ቅዱስ ነው ይሄን የሚል የብዙ ሰው ችግር ይሄ ነው የብዙ ሰው ችግር በተለይ ትልቅ ሰው በተለይ የተማረ ሰው በተለይ አብታም ሰው በተለይ አድግ ያለው ብሎ የሚያስብ ሰው እዚ ጋር ነው የሚፈላሰፈው ምን ብሎ ይፈላሰፋል እኔ ትልቅ ሰው ስለሆንኩ እግዚአብሔር ምንም አይለኝም ብሎ የሚያስብ ሰዋል? እኔ ታዋቂ ሰው ስለሆንኩ እኔ አገልጋይ ስለሆንኩ እኔ ተማርኩ ስለሆንኩ እኔ አብታም ስለሆንኩ እግዚአብሔር ምንም አይልም የሚል ሞኝነትና ቂልነት አለ እኔ የተገፋው ሰው ሰውን ስለሆንኩ ሰው ስለገፋኝ ማጥያት ብሰራ ችግር የለውም ብሎ ራሱን ሚያሞኝ እኔ ሆንኩ ስለሆንኩ ስለ ስለሆንኩ ይህን ማድረገው እግዚአብሔር ያቃል የሚል ቂልነት አለ እኔ ሚስቴ ስለምትከፋብኝ በእሱ ምክንያት ነው እንደዚህ ሆንኩት ብሎ ማጥያት ብሰራ እግዚአብሔር ምንም አይልም ብሎ ሚጃጃል አለ ሞኛል ተገፋው ነው ቤት ጫና ስላደረጉብኝ ነው በተለያዩ ሰዎች ሰልፍ ስለመጣብኝ ነው እንደዚህ ማድርገው ብሎ የሚያስቡ ምስኪን ሰዎች አሉ ስለዚህ ስለ ኃጢአት የምታስቡትን አስተሳሰብ አስተካክሉ ኃጢአት በእግዚአብሔር ፊት ሁልጊዜ ምንድን ነው ኃጢአት እስቲ በሉት ኃጢአት ኃጢአት ማንም ይስራው ስለዚህ ምንም ሁን ዳሁን የተገፋሁን የተጣልኩን የተቸገርኩን ፈተና የበዛብሁን ኃጢአት ከሰራ ኃጢአተኛ ዳ ስለ ሆንክ ነው የሚባል የተገፋ ሰው ስለሆነ ነው የሚባል ኃጢአት የለ የተቸገረ ሰው ነው ሚስቱ ስለከፋችበት ነው ሚስቱ ስለገፋችው ነው ሌላ ቦታ የሄደው መስራ ቤት አካባቢ ጫና ስለሚያደርሱበት ነው ሙስና ውስጥ የገባው ደሞ ስላሳነሱት ነው እዚህ ውስጥ የገባው ብሎ እግዚአብሔር አያይ ምስኪኖች እንዳትሆኑ መጽሐፍ ቅዱሳችን በኢሳይያስ 29 ቁጥር 15 ላይ እንደዚህ ይላል ምክራቸውን ጥልቅ አድርገው ከእግዚአብሔር ለሚሰወሩ ምክራቸውን ጥልቅ አድርገው ከእግዚአብሔር ለሚሰወሩ ስራቸውንም በጨለማ ውስጥ አድርገው ማን ያየናል ወይስ ማን ያውቀናል ለሚሉ ወየውላቸው ምክራቸውን ጥልቅ አድርገው በጣም በሚስጢር ማንም በማያቅበት መንገድ በሚስጢር በጥልቅ በድብቅ የተደረገ ሴራ ምክራቸውን ጥልቅ አድርገው ማን ያይናል ማን ይደርስበታል ብለው በተሰወረ መንገድ የተሰራ እዚህም ዛም ትልቁም ሰውየጋ ትንሹም ሰውየጋ በጓዳ በአደባባይ በድብቅ ተሰውረው በጨለማ አድርገው ማን ያየናል ማን ይደርስበት ማን ያውቀዋል ይሄን እኛ ነውን ተንኮል ብለው ለሚሉ ወየውላቸው ይላል መጽሐፍ ለምን ካልከኝ እግዚአብሔር ያያል እግዚአብሔር በዙፋኑ ላይ ነው የእግዚአብሔር አይኖች በምድር ምእመናን ላይ ናቸው እግዚአብሔር ብርሃን ነው በእርሱ ዘንድ ከቶ ጨለማ የለም። እነዚህ ምስኪኖች ማን ያየናል ካላችሁ እግዚአብሔር ያያቸዋል ማን ያውቃል ምትሉቃላችሁ እግዚአብሔር ያውቃል በስውር በድብቅ በጨለማ ማንም ሳይ ተደብቆ የሚደረጉ ነገሮችን ሁሉ እግዚአብሔር ያያል ማንም አያውቅም እግዚአብሔር ያውቅ በድብቅ ሰው በስውር ኃጢአት ውስጥ የሚኖርበት አንዱ ምክንያት ይሄን አለማውቁ ስለዚህ ከስውር ኃጢአት ውስጥ መወጣት አለበት ሞኝነት ማብዛት የለብን መጽሐፍ አላዋቂዎችን ከእውቀት መራቅ ይገላቸዋል ሰነፎችን ቸለታኛ መሆን ያጠፋቸዋል የሚሰማኝ ቢኖር በእርጋታ ይቀመጣል ከመከራ ስጋት ደግሞ ምን ይላል ያርፋል እንወቀው እግዚአብሔር ትልቅ አምላክ ስጉር ምን ይከተናል እግዚአብሔር አያይም የሚል ትምህርት እግዚአብሔር አያቀም የሚል ትምህርት እኔን ምንም አይለኝም የሚል ምስኪንነት ለዚህ ነው የብራያን ጻፊ ሲነግረን 13 12 ላይ ወንድሞች ወይ ምን አልባት ይላል ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከናንተ በአንዳንዳችሁ በአንዳችሁ እንዳይኖር ተጠንቀቁ ተጠንቀቁ እግዚአብሔርን ማያምን ልብ እንዳይፈጠርባችሁ ተጠንቀቁ በእናንተ መካከል እንዳይኖር ተጠንቀቁ ነገር ግን ከናንተ ማንም በኃጢያቱ መታለል ልልከኛ እንዳይሆን በኃጢአት ውስጥ እልህ ይዞት በዛው በኃጢአት ውስጥ እንዳይዘፈዘፍ እልከኛ ሆኖ በኃጢአት ለመኖር እንዳይወስን ከእናንተ መካከል እንዳይወስን ተጠንቀቁ ዛሬ ተብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ ይላል አሁን ምን እያደረግን ነው እየተመካከርን ዛሬ ሲባል ዛሬ መውጫህ ስ ዛሬ መውጫዬ ነው በ እግዚአብሔር የሚሰጥህ ድል ዛሬ ዛሬን በኃጢአት ምክንያት በተሰወረ ኃጢአት ምክንያት ተደብቃ ስትሰራ ተብሎ ተይዛለች የተባለች ያችን ያልመንዝር አንሴት ተመልከቱ ፈሪሳውያን አንጠልጥሎ ያመጧት ኢየሱስ በቅ ያ ቀን የእሷ ቀን የምትገደልበት ቀን ነው እጅ ከፈንች የተያዘችበት ቀን ነው ተደብቃ አይኖረችው ምክንያቱም ህጉ አመንዝራ ይገደል ነው የሚለው ነጥለው ብቻዋን ይዘዋት መጡ ኢየሱስ ጋር መግደል ይችሉ ነበረ በስጉር ኃጢአት ተይዛለች ተደብቃ ስትሰራ ተይዛለች አመን ስራ ናት አግኝተናታል ህጉ ደግሞ ምን ትበለ የሚሉ ትወገር ነው የሚለው ብለው አንደርድረው እነዚህ ጉደኞች አንደርድረው መግደል እየቻሉ ኢየሱስ ጋር ደረሷት ዛሬ ልክ እናንተ እንደደረሳችሁት እዚ አይገርምም ከጥቂት ደቂቃ በፊት መገደል ትችል ነበረ ኢየሱስ ጋር ደረሷትና ች ሴት አመንዝራለች ሙሴ ያለው ግደሏት ነው ማለት በጣም ጥሩ ሙሴ ብሏል ግደሉ ችግር የለ ግን የተሰወራ ጣት የሌለበት የተደበቀ የሌለበት ስፈተሽ ባዶ ነኝ ንጹ ነኝ የሚል ሰው ይጀምራላቸው እኔ ክሊን ነኝ የሚል ሰው ይጀምራል ይጀምራል ቆም ብለው ወደ ውስጥ ሲመለሱ ለካ አለበት አልተያዘም እንጂ አይከረንም ስጉራ አጣት ክፉ ነው ያልተነገረ ያልተያዝንበት የተደበቀ አጣት ክፉ ነው ቼክ ያደርግ ለካ አለው ግብብዳ ሁሉም ሰው ስለዚህ ድንጋዩ ዱብ እያደረገ ላጥ ዱብ እያደረገ ሁሉም ይለ ሁሉም ቀና ሲል ኢየሱስ መሬት ላይ ጽፎ ቀና ሲል የሉ ጌት ሄዱ ከሳሾች ይሻላል እንግዲያ እኔም ምን አላረግብሽ አልፈርድብሽም ደግመሽ ግን ኃጢአትን አትስሪ ምን ማለት መሰለ ዛሬ የተሰወረው ኃጢአት አሲዞሻል ተይዘሻል እኔ ፊት መተሻል እኔም አልፈርድብሽም ግን ከዚህ በኋላ ደግመሽ ኃጢአትን አትስሪ በሰላም ሂጂ ምረት ተቀብላ ዛሬ እንደሱ ይሁንልን በጌታ በኢየሱስ ስም ያደርግላችሁ የተሰወረ ኃጢአት እንዳይገላችሁ ወገኖች ሰውራችሁ ኃጢአት እንዳትሞቱ ኃጢአት በሰውር በህይወቴ ምንድን ነው ሀብን የሚያደርገው ፓስተር ቸሬ ኃጢአት ሰውሬ መኖር አልችልም ይቻላል ይቻላል እስክትያዝ ይቻላል ሳትያዝ ለትሞት ሁሉ ትችላለ እስከ መጨረሻ እስከ ሰበት እስከ ሽምግልና ተደብቀህ ተደብረ ማንም ሳይቀብ ጫዋ ተበለ ደጉ ሰው እየተበለ በጎ ሰው ተበለ ታዋቂ ተበለ ትልቁ ሰው እየተበለ መንገድ ሲከፈት መርቀ ከፍተ ጋሽ እየተበለ አንቱ ተብለ ተሸልመ ዋንጫ በዋንጫ ቤት ሆኖ በተሰወረ አጥያ ተዘፍዘፈ እስከ መጨረሻ ሳትገኝ ለትሞት ት ይችላል ግን ታይዘ ነፃ ወተ ብትሞት ተሰውሬ ኖሬ ባልፍ ምንድነው የሚስማረገው ተሰውረን ብንኖር የተደበቀ ኃጢአት ይዘን ብንኖር ምን እንሆናለን አለን አንደኛ ከእግዚአብሔር ጋር ያለው ግንኙነታችን ይቋረጣል አይሸሻልም ይ ኃጢአት ከእግዚአብሔር ጋር ይለየናል ሲጸልይ መሰማት የለ ከእግዚአብሔር ጋር ያለን ግንኙነት በእዳ ምክንያት ስልክ እንደሚቆረጠው ማለት ብዙ ሰው ያላወቀው ነገር ስልክ ሲቆረጥ ቴሌ መቶ ስልክህን አይቀማህም ይወስዷል ቴሌ መቶ እዚ ውስጥ እዚ ውስጥ ያለው ዳታዎቻችንን ያሉን ፕሮግራሞቻችንን ያሉት መጽሐፎቻችን ያሉትን ፋይሎች ያጠፋብናል እንዴ አያጠፋብን ኮንታክት ውስጥ ገብቶ ስምናም ዲሌት ያደርግብናል አያደርግብን ቴሌ ኮኔክሽን ብዙ ሰው የሚታለለው እዚጋ ነው ሃይማኖትም እንደዚህ ነው የሚሰራ አይወስድብህም ትይዘው አለ ኮኔክሽን የለ ሀሎ ምንም የለም ሳደጉል ድሮ በጣም ትልቅ ነገር የነበረ ጊዜ ሞባይል አንዳንድ ሰዎች አፓራት ይዘው ሀሎ ይላሉ ዝም ትልቅነት አለው ለመባል ማለት ስልክ ነው ኃጢአት ምን ያደረገብሃል ስልኩን ይቆርጠዋል ከእግዚአብሔር ጋር ኮኔክሽን የለህ መገናኘት አሁንም ያደረገውን ብናቅ ነው የሚሻለን ነፍሳችን በእውቀት መሞላት አለ እውነቱን ማወቅ አለብን እግዚአብሔር አይሰማ አይሰማም እንዴት እንትናኮ አኮ ይሰማል ብለዋል ትሰሚያለሽ ትንቢት ነው ኃጢአት ባጠሰው ነው የሚጠለው ልክ ኃጢአት ከእግዚአብሔር ጋር ያለውን ኮኔክሽን ነው የሚያበላሹ ኤደን ተሰራ ሰውና እግዚአብሔር ግንኙነት ነው ታቁሙ ዘጋብ ያንን ዕዳ መክፈል ነበረበት እግዚአብሔር አመጣና ልጁ ኢየሱስን ከፈለ በደም ከፈለና ኮኔክሽን አገኘ እንደገና አባ አባት ብለን የምንጮህበት የልጅነትን መንፈስ ተቀበል በኋላ ነው ያገኘ ነው ማከፍሎልን ኢየሱስ በሰውና በእግዚአብሔር መካከል ስንት አለ አንድ ማን የከፈለው እሱን ኢየሱስ ምንድን የከፈለው ራሱን ሞተ ደም ፈሰሰ ከዛ ኮኔክሽን አገኘን ይሄንን ካገኘን በኋላ እንደገና ምንርመጠመጥ ከሆነ አደጋ የምንፈጥረው ኮኔክሽን ላይ ነው ከእግዚአብሔር ጋር ያለ ነገር ቢዝነሳችን ላይ አይደለም ኮኔክሽን ይጠፋ ጋር መገናኘት ስትፀለያ አቤት አይልህ መድከም የለባችሁም እንደዚህ እንደ ክርስቲያን መጨረስ ከፈለጋችሁ ይህ ሁሉም እኮ ነው የሚያደረገው እኮ እኮ ነው ይ የሚያመጣውን ጦስ ለማናቀው ነው የሚያደርጉ ሰዎች ተንበርከው ይጸል ያሉ ወይ ነው መንበርከክ ይችላሉ ከእግዚአብሔር ጋር ግን ግንኙነት የላቸው ያቁታል ያቁታል ይሄ ችግር ውስጥ ያሉ ሰዎች አሁን ሰወር ያቁታል ሰማይ ነሀስ ሆኑባቸው አልተዘግታል አይሰማቸውም በደለኝነቱ አለ እንደሱ ነው የሚለው መጽሐፍ መዝሙ 68 ማን ነው 18 በልቤ በደልን አይቼ በሆን ጌታ አይሰማኝም ነበረ ይላል አየ ዳዊት ሲንበረከክ በልቡ ወደ ወደ ልቡ ነው የሚመለሰው በልቤ በደልን አይቼ በሆን ኖሮ አይሰማኝም ነበረ በደል ካለ እንደማይሰማ ያቀዋል ስለዚህ ራሱን ይፈትሽ ነበር ራስ ይፈተሻል በልባችሁ ውስጥ መጀመሪያ በደል ካለ ለበደል ንስሐ ይገባል ለኃጢአት ንስ ይገባል። ከነ ኃጢአቱ የክርስቶስ ምናምን መባባል መቃለድ የለብንም። ንስ አግባ በደል ካለ ውስጥ የተሸከምኮ የተሰወረ ኃጢአት ካለ እስክትያዝ አጠብቅ እንደ ሱ ነው የሚለው ኢሳይያስ 59 አንድና ሁለት እንደዚህ ይላለ እግዚአብሔር ቃል እነሆ እግዚአብሔር እጅ ከማዳን አላጠረችን ጆሮም ከመስማት አልደነቆረችን እግዚአብሔር ይሰማል እጁም ያድናል ከማዳን አልጠችም ጆሮቹም ከመስማት አልደነቆረችም ነገር ግን በደላችሁ በእናንተና በአምላካችሁ መካከል ምን ለይታለች እንዳይሰማም ኃጢአታችሁ ፊቱን ከእናንተ ምን አርጎታል ሰውሮታል ኃጢአት ምን ያደርጋል ከእግዚአብሔር ጋር የእግዚአብሔርን ፊት ይሰውራል ከእግዚአብሔር ጋር ያለንን ነገር ያቋርጥብናል የቱ ኃጢአት የተሰወረው ማንም ያልደረሰበት ያልተያዝንበት ጓዳጅን ውስጥ ያለ እኛናኛ የምናቀው ተሰውረን ምን ኑሮ የት ነው የሚያደርሰን እሱን እየደጋገመን ብናደርገው መቃብር ከእግዚአብሔር ለይቶ ይህን ነው መጻፍ ቅዱስ የሚያስተብር ስለዚህ ከድብቁ ኃጢያት ከተሰወረ ኃጢያት ውስጥ ውጡ ማንም እናንተን የሚያወጥ ይል የጽዮን ልጅ ወይ ተነሽ ትቢያሽን አረግፊ ነው ግፍ አርግራስሽ የተሰወረውን ኃጢአት ይዤ ስም ብዬ ግግም ብዬ ብኖር አናገርኩ ምኞት ፀንሳ ኃጢአትን ኃጢአት ደግሞ ተደጋግማ ተደጋግማ ታድግና ምን ትወልዳለች ሞት የተዘፈዘፈ ኃጢአት ካለ ውዝፍ ኃጢአት ካለ ንስሐ መገባት ያለበት ኃጢአት ካለ ተሸክማችሁ አትዙሩ ለማንም ብላጩ ለራሳችሁ ስትሉ ዛሬ የመጣችሁ ሰዎች ዛሬ እዚህ እየሰማችሁ ያላችሁ ሌላም ቦታ ሆናችሁ ምሰሙ ሰዎች ይሄንን ድምጽ ስትሰሙ ይሄ ቀን የእናንተ ቀን ነው ቶሎ ከተዘፈዘፋችሁበት ከተደበቃችሁበት ከተሰወራችሁበት ከስውር ኃጢያታችሁ ውስጥ ንስሐ ግቡና ቶሎውጡ አንወጣም ካልክስ በደል ይለይሃል ተለይተ ትሞታለ በፍታት አትታረቅ ከሞትክ በኋላ ጭሰን እናስተርቀ ሞት አለ በቀ ንሳ ግቡ ስጉር ያት ምን ያደርጋል ከእግዚአብሔር ጋር ይለያል ትክሪሉ ምን ደፈለክ ነው የጸጋ ዘመን ነው ምናምን አልውሸት ውሸት ወንጆች እንዳጡ አንንም እንዳያስታቹ ምን አለባት ይሄው እግዚአብሔርን የሚያስት እሱ የሚያታልል ክፉ መንፈስ ክፉ የማያምን ልብ እናንተ ውስጥ የሚቀመጥ እናንተን የሚመክር ልብ እንዳይኖር ተጠንቀቁ በራሳችሁ ማስተዋል አትደገፉ ራሳችሁን አትምከሩ የእግዚአብሔር ቃል የሚለው ይሻለናል እግዚአብሔር ያለው ይበልጣል አንደኛው እሱ ነው ሁለተኛው ምንድን ነው የሚያደርገው ኃጢአት የተሰወረ ኃጢአት ካላችሁ እንዳልኳችሁ ፐርሰናል ከእግዚአብሔር ጋር ይለየናል ብቻችን እንቀራለን ጮሆን ማይሰማን ለዚህ ነው እናንተ ደንቆሮች ስሙ እናንተ እውሮች እዩ ጆሮ የሰራ አይሰማም አይን የተከለው አይም አይም እናንተ ሰዎች አይን ተክሎላችሁ አያይም ጆሮ ተክሎ ማይሰማ መሰላችሁ እጅ ሰጥቶ የማይነካ የማይዳስስ የማይፈወስ መሰላችሁ እግዚአብሔር ሩቅ ሆነባችሁ አሁ እናንተ ናችሁ ደንቆሮች ስሙ ታስተውሉ ዘንድ እግዚአብሔርን በመስማት መመለስ ይሁን የተሰወረ ጣያት ያለባችሁ ሰዎች ሰውራ ጣያታችሁን ይዛችሁ አትኑሩ ግቡ ሁለተኛ እግዚአብሔር በህዝቡ መካከል እንዳይሰራ ይከለክለዋል የእግዚአብሔር ህልውና መካከላችን እንዳይኖር ይከለክለዋል ስለዚህ ነው አንዳችን አንዳችንን በክብር መጠበቅ ያለብን አንዳችን ስንቀደስ አንዳችን እየጠበቅን እንደሆነ ማወቅ አለብን ለምን አንድ አካል ስለሆንን አንድ ራስን ያለን እዚህ ሁሉም ሰው ራሱ መጠበቅ አለበት ሁሉም ሰው የራሱን ነገር ጠብቆ መምጣት አለበት ኖ እንደ ልቤ በሆንስ በተሰወ ጢት ብጨመላለቅና ብኖርስ የምታወድመው በጣም ብዙ ነገር ነው አንድ አካል ላይ ያለ አልፈልግም አልንቀሳቀስም ብሎ እዚህ ላይ ቢበሰብስ ቸሬን ጉዳት አያደርስበትም ትንሹ አውራጣት ጣት መርቅዞና አመርቅዞ ሰው የሚገድለው ሰው አውራ ነው እንዴ በጋራ ውጤት ሚስን የሰጠንን እድል እናጣለን ለዚህ ነው መጽሐፍ ቅዱሳችን እያሱ ምራፍ ሰባት ላይ ታስታውሳላችሁ እያሱ ሙሴ ከሞተ በኋላ ምራፍ አንድ ላይ ከእያሱ ጋር እግዚአብሔር ቃል ኪዳን ገባለት እኔ ከሙሴ ጋር እንደነበረ ከአንተ ጋር ሆና በቃ ይህን ህስብ ትሻገራለህ አትፍራ አይዞ ጽና በርታ አድን ዘንድ እኔ ከአንተ ጋር ነኝ የዚህ ግቃል ካፋ አይለይ በልቀንና በሌሊት አስበው አድርገው በምትሄድበት ሁሉ አሳካልሃለሁ ከሙሴ ጋር እንደነበር አሁንም እኔ ከአንተ ጋር እሆናለሁ አለ ወደ ህዝቡ መለስ ሲል አዎ እውነት ነው ግቻ ከእግዚአብሔር ከሙሴ ጋር እንደነበር ከአንተ ጋር ይሁን እንጂ እኛ አብረንህን የምንሆነው አብረንህን ቆማለን አሉት ደስ ይላል ድል እሰጠሃለሁ አለው እግዚአብሔር እሺ አብረኝ እንድትሆን በቃ የምታደረገው ቃሉን ያዝ ህጉን ያዝ ጠብቀው አብሬ ይሆናለሁ አለው እሺ መንገድ ሲጀመር ገና ሲጀመር ሙሴ ማን ሲጀመር እንግዲህ ነገ እግዚአብሔር በመካከላችን ድንቅ ነገር ስለሚሰራ ዛሬ ተቀደሱ ነው ሲጀምር ተቀደሱ ነገ ታምር ያደርጋል እግዚአብሔር ነገ ለሚሰራው እግዚአብሔር ዛሬ እኛ እንዘጋጅለት መንገዱን እንጥረግለት እናንፃ ራሳችን እንጠብቅ ንጽህናችንን እንጠብቅ አላቸው እግዚአብሔር እንዲሰራ እሺ ያለ ተቀደሰ በማግስቱ ዮርዳኖስን ለመሻገር ሲመጣ እግዚአብሔር ሂድ ካህናቶቹ ውሃ ውስጥ እግራቸውን ያድርጉጠን ሚራክል ከዛ በፊት ሙሴ ጋር እንደዚህ በበትር ተከፍሎ ነው የተሻገሩት አሁን ግን ባህሩ ላይ ግራቸውን ያድርጉ ይህንን ይሄንን ተጸበለና ሲያደርጉ ዮርዳኖስ ተከፈለ እስራኤል ተሻገረ በርግጥም ከሙሴ ጋር እንደነበረ እግዚአብሔር ከያሱ ጋር ነበረ ደስ የሚል ክብር እየሰጠው ሞገስ እየሰጠው አሸናፊ የሆነ ከፍለፊቱ የወጡትን ጠላቶች እንደ ሙሴ ዘመን እየጠረገለት እግዚአብሔር የማይታመን ሚራክ ታምር እየሰራለት ኢያሪኮ ጋር ደረሱ የበነጠሩ እግዚአብሔር ጠላቶቻቸውን በሬ ለመለመው ሳር እንደሚጨርስ እየጨረሱ መጡ ከዛ ኢያሪኮ ሲደርሱ ምን ላድርጋለው እግዚአብሔር ጥበብ ሰጠው ሚገርም አይነት ፕሮፌቲክ አክሽን ሰባት ጊዜ ኢያሪኮን ዙሩት ዙሩት ከዛ በሰባተኛው ቀን ደግሞ ሰባት የዙሩና ጩሁት ስትጮሁ ኢያሪኮ ዱቄት ይሆናል አለ እግዚአብሔር ተሳሉ ልክ እንደተባለው አደረገ ግን አንድ ኪዳን ገብቶ ነበር እግዚአብሔር በል እንግዲህ ያሪኮ ትገባላችሁ የምትገቡበት ከተማ ላይ ወርቅና ብሩ የኔ ነው አለ እግዚአብሔር ለእኔ ትለዩልኛላችሁ አለ እርም ይሆናል አለ የኔ ነው አለ የኔ ነው እርም ማለት ለእግዚአብሔር የተለየ ማለት እሺ ያሉ ይሄ ነው ዲላቸው ከዛ ያሪኮ ተሰበረች ያ ፈረሰ ገቡና ምርኮ በምርኮ ሆኑ ሀገሩን እግዚአብሔር አጥለቀለቀና ሰጠች አብሯቸው እግዚአብሔር ሰራ ተአምር ሆነ በዚህ ግርግር አንድ አካን የሚባል ሰውዬ የሆነ ካቦርትና ምናምን አንስቶ ደበቀ ቆፍሮ ቀበር እግዚአብሔር ከዙባን ሆኑ ያ ወየውላቸው በጨለማ ማንም አያይንም ለሚሉ ምክራቸውን ጥልቅ ለሚያደርጉ ተደብቀው አመፅ ለሚሰሩ ወየውላቸው በአንዱ አካን ምክንያት ቀጣዩ ሚሽን ጋይን የምትባል ትንሽ ከተማ ናት ጋይን እንደ ሰላዮች ተላኩ ሰላዮች ተሰልዮ መጡና ኦ ይሄ እንደ በፊት ብዙ ጦር አያስፈልግም በጣም በሲምፕሊ ሄደን መታቸዋለን አሁን የሚያስፈልገን ትንሽ ሰው ነው በትንሽ ሰው ሄደን ድል እናደርጋለን አሉ የተላኩት መልእክተኞች እውነታቸውን ነው ከተማይቱ ትንሽ ናት በጣም ጥሩ እዛ እስራኤል ሊዋጋ ሲወጣ ተመታ ይላል እስቲ በሉት እስራኤል ተመታ ተሸነፈ ደግሞ ሲወጡ ቷ አሁንም ተመቱ ተሸነፉ ሲደግሙ ቷ አረጓቸው ጠላቶቻቸው ሙሴ ማነው ነው ደነገጠ የእስራኤል ሽማግሌዎች በግንባራቸው ተደፉ ይል ምን ነበረ ምን ብለህን ነበረ እግዚአብሔር ድል እሰጣችኋለሁ አላልከንም ነበር ምን አድርገን ነው ምን ተፈጠረ ሲሉት ስማ እያሱ አለው በጠላቶች ፊት ደግመ አትቆምም አለአትቆምም ጠላፊት ትወድቃላ ትመታላችኋልሁ ከዚህ በኋላ በጠላት ፊት አትቆማትም አለ አሳልፌ ምን አደረግን ተዘርፍ ያለው አለ እግዚአብሔር ተሰርቅ ማነው ማን ነው እንጃ ፈልግ ፈትሽ ማህበሩን ፈትሽ ማህበሩ ይፈተሽ ተባለ እጣ ሲጣል አንድ ነገድ የይሁዳ ነገድ ነው አንዱ ነገድ ከዛ ደግሞ አንዱ ነገድ ከዛ እያለመጣና አንድ ቤተሰብ ላይ ከዛ ቤተሰብ መካከል እጣ ሲጣል አካል ላይ ወደቀበት ሌባው ተያዘ እያሱ ምን አርገህ ነው እንደዚህ ያስጨነከናል እስራኤልን ማህበር ምን በደልንህ እንደዚህ የምታስጨንቀን እግዚአብሔር እንዳስጨነከን ያስጨንቀሃል ብሎ ያ ሁሉ ማህበረሰብ መቶ ወላይ ወላይ ኮብልስቶን ከመረበት ተከመረበት ቀጥቀጠው ገደሉት ድል ታጣለ እንደ ማህበር እንደ ቤተ እንደ ሀገር ስውር በደሎች በእግዚአብሔር ፊት ንሳ መገባት ያለባቸው ጉዳዮች መወራረድ ያለባቸው ጉዳዮች ከእግዚአብሔር ጋር መጨረስ ያለብን ጉዳይ ከሌለ መቆም አይቻል እግዚአብሔር የስርአት አምላክ ስውራ አውጢያት የሚያመጣውን ስታቅ ነው የምትስተካከል በአንቺ ምክንያት ቤተሰብ እንደሚታመስ ስታቂ ነው የምትስተካከል በአንቺ ምክንያት በአንተ ምክንያት ቤተሰብ ዘር ማንዘር እንደሚታወቅ ስታቅ ነው ሀገር እንደሚታወቅ ቤተክርስቲያን እንደሚታወቅ ስታምን ነው አንድ ሰው እንደፈለኩኝ ነው አሁን የፈለኩትን ቄቤ ተቀብቼ 15 ቀን ላይ ላይ አክርሚው ጫማዬን ሳልጠረግ ራስ አልታጣ መጥቼ ማካከላችሁ ቀመጣለሁ ቢል መብቱ ነው አይደል ግን በተራ በተራ ቀስ ይያላችሁ ያልጠራ ስልክ አንስታችሁ አለም እኔ የኔም ይባል ይል ነው የሚታመስ መቶ ሰው ያለበት መኪና ውስጥ አንዱ ቆሻሻ ረግጦ ቢገባ የመቶም አፍንጫ ችግር ውስጥ ይወድቃል ይሄ ስታቅ ነው ስውር አጥያት ብታቆም ስላልተ እንደ ልቡ አትሆንም አትሆንም ግዴ ይሄ የሚያሳየው ድንቁርና ነው አለማወቅ ጨለምተኝነት ሰው በስውር ኃጢአት ጸንቶ የሚኖርበት አንዱ ምክንያት አያቅም ህዝቤ እውቀት ከማጣቱ የተነሳ ምን አርጓል አንዱ ይሄ ምን አገባው ማንም በእኔ እኔ የፈለግኩትን ባደርግ እንደፈለኩ በወጣ እንደፈለኩ ብገባ እንደዚህ የሚባል ነገር የለም እንደዚህ የፈነዱ ወጣቶች አሉ እንደዚህ የሚባል ነገር የለም እንደዚህ የሚባል ነገር የለም እንደ ቤተ ክርስቲያን አንዳችን አንዳችን እንጠብቃለን እንደ ሀገር ዜጋ ነን አንዳችን የአንዳችን ጉዳይ ያገባናል አለቀ አይደል እና ኃይሌ ሮጠው ባሸነፉት እኛ ምን አግብቶ ነው የጮሩ ማንን ነው ወክለው ስለሮጡ ነው ሀገር ባንድራ ግዴለ እንደፈለኩ ማንንም እንዳትሰሚ ማን እንደዚህ የሚባል እንደዚህ እንደ ሀገር እንጠባበቃለን እንደ ዜጋ እንጠባበቃለን እንደ ቤተ ክርስቲያን እንጠባበቃለን እንደ ቤተ ሰብ እንጠባበቃለን ተሰውሬ እንደፈለኩ እንደፈለኩ የሚባል ነገር የለ ድል ተከለከለ እስራኤል በአንድ ሰው ምክንያት ያሱ 7 12 ስለዚህ የእስራኤል ልጆች በጠላቶቻቸው ፊት መቆም ቻሉ የተረገሙ ስለሆኑ በጠላቶቻቸው ፊት ይሸሻሉ እኔም ማለ እርም የሆነውንም ነገር ከመካከላቸው ካላጠፋችሁ ከዚህ በኋላ ከእናንተ ጋር አልሆንም ማለ እግዚአብሔር ቃል ገብቼ ነው አሁን ከዚህ በኋላ አልሆንም ትናንት አብሪያችሁ ሆናለሁ ጓሽ ሆናለሁ ከዚህ በኋላ አብሬያችሁ አልሆንም ትናንት ያልከውስ አሁን አልሆንም ክሰሰኝ አብሪውን አላልክ አሁን አሎን እግዚአብሔር እኮ ይሄ ሙሴን ትናንትና አምላክ አረጋሃለው ፈርዖን ጋውስ ጃሎ እኔ ከአንተ ጋር ሆናለሁ አለው እሺ አለ ምራፍ 3 ምራፍ አራት ላይ እግዚአብሔር ሙሴን ሊገለው መጣ ምን ይልቃላል እንዴ ተናንተ ታምር አንዴ ለምጽ አንዴ በትሩ አላረቅ አው ዛሬ ገልለሃለሁ ብሎ ማን ይከሰዋል ተናንተ እገልለዋለሁ ብሎ ሊገለው መጣ ይላል ሰፒራ ነጭ ሚስቱ በምን ምክንያት የሁለት ዓመት ህፃኑ ልጅ አልገረዘም ሸለፈት ታቅፎ ስለነበር ስለዚህ ሚስትየው ስትነቃ ምን አረጋች ይላል የባልጩት ድንጋይ ወሰደችና የልጁን ሸለፈት ቆረጠችና ሙሴ ላይ ጣለችበትና አንተ ደሙሽራነ ሙሽራየነ የደም ሙሽራየነ አለችው እግዚአብሔር ሊገለው መጣና ቶ ታረቁ እነወቀው አትከሱት ትናንት ኮ ጌታ ድንቅ ትን ዛሬስ ይሄው ትናንትና ብርህ ነኝ ከሙሴ ጋር እንደነበርኩ ያለው እኮ ነው አሁን አትቆመም አለው አስወግድ ካሶገድ ከነው አብረን እንቀጥለው አለ ቃል የት እናርገው እሺ ጭጋ ነው አዲስ ኪዳን ነው አዎ አዲስ ኪዳን ነው ታዲያ ወይ ገንጥለውና አችን 30 ምናምን መልክት ብቻ ያዛ የሚረባ ነው የምትለውን የጳውሎስን ብቻ ቆርጣ ያዛ ሌላውን ጣለዋ ይሄ እግዚአብሔር ቃል እግዚአብሔር ይለወጣል የተለወጠው የኛ እድል ነው ብራዘር የኛ እድል ነው የተቀየረው የተለወጠ እግዚአብሔር የለም የኛ እድል ግን ተቀይሯል ኃጢያት መውጣት ምን ሰፊ ድል ተሰጠ እንጂ እግዚአብሔር ስለተለወጣ አይደለም የቆየ ነው ኃጢያት ውስጥ እግዚአብሔር ግን እድል ነው ያለው ነውሚልእዚር አስተዋል ስጠ በጣም አስፈላጊ ነው ይህ ማድረግ መጽሐፍ ቅዱስ መዝሙር 923 አቤቱ መርምረኝ ልቤንም እወቅ ፈትነኝ መንገዴንም እወቅ በደልንም በእኔ ውስጥ ብታገኝ እይ የዘላለምን መንገድ ምራኝ አሜን መመራት ይሁንል ካገኘህ መርምረኝ ባክ በደል ካገኘህ መርምርና ካገኘህብኝ ባክ እንድጥለው ምረትን አድርግልኝ እይ ካየህብኝ በኋላ አውጣና የዘላለሙን መንገድ ምራኝ አስተካክለኝ ፍጻሜን አሳምርልኝ ነው የሚባለው ከስውር አጢአት ለመውጣት የሆነ መገለጥ እየጠበቃቸው ያላችሁ ምስኪኖች አይመጣላችሁም እግዚአብሔር እድል ነው የሚሰጠው አንዳንዴ እድል እንደዚህ ያመጣል ያቺ ሴት እድለኛ ናች ብዙ መንዘራ ተገድሏል እድል ነው ኢየሱስ ያለበት ሰፈር ድንገት ደረሰች ድንገት መጣች በይውጭ ያላት እድል ነው ይህን የምትሰሙ ሰዎች እድል ነው እዚህ ምዛም ያላችሁ እድል ነው ከተሰወረ ኃጢአት ውጡ ከዚህ ስለ መውጣት የእግዚአብሔር መንፈስ ያስፈልጋል አይደል መጽሐፍ ቅዱስ ዮሐንስ ወንጌል ስምንት ላይ እርሱ መጥቶ ስለ ኃጢያት ስለ ጽድቅ ስለ ፍርድ ዓለምን ይወቅሳል ይላል የሚመጣ ሰዎችን ወደ እውነት የሚመራ እውነትን ብቻ የሚናገር ማይዋሽ አንድ ነው እሱ ማን ነው የኡነት መንፈስ መንፈስ ይባላል ያ የእውነት መንፈስ ወደ እውነት ሁሉ ምን ያደርጋል? ይመራል ስለዚህ ከተሰወረ አጥያት ውስጥ የሚያወጣን ማን ነው ካላችሁኝ የእውነት መንፈስ የእውነት መንፈስ መጥቶ የምትወጡበትን መንገድ ያሳያችዋል የእውነት መንፈስ እንዲመራን ምን እናድርግ ካላችሁ ሰስት ነገር ታደርጋላችሁ? እች ነገር እናገርና አጠቃልላለሁ። የእውነት መንፈስ እንዲመራኝ ምንድን ነው ማድረግ ያለብኝ ፓስተር ቸሬ የእውነት መንፈስ መጥቶ ሲናገርህ ጢትን እንደ ጢት እይ ሀጢአትን እንደ ሀጢአት ማየት አለብህ እንዲመራ የእውነት መንፈስ የሚመራ ኃጢአትን እንደ ኃጢአት ማየት ትችል እስቲ ኃጢአት ኃጢአት ነው በሉ የእውነት መንፈስ የሚመራቸው እነማንን ነው ካላችሁኝ ኃጢአትን እንደ ኃጢአት የሚያዩ ሰዎችን ተሰውረ የምትሰራው ነገር መጥፎ እንደሆነ አመፅ እንደሆነ በደል እንደሆነ ማመን አለብ። መንፈስ ቅዱስ እንዲመራ በስውር የምታደርጋቸው እግዚአብሔር የማይከብርባቸው ነገሮች እንደሆኑ ማመን አለብ። አይ ችግር የለውም ብለ ከእግዚአብሔር ጋር እንደ ጓደኛ ተመካክረ የምትይዘው ከሆነ አይመራህም የእውነት መንፈስ ሰዎችን የሚመራው መንፈስ ቅዱስ ሰዎችን ጋይድ የሚያደረገው ሰዎች ኃጢአትን እንደ ኃጢአት ማየት ሲጀምሩ ትልቅ ነኝ የተማርኩ ነኝ ባለስልጣን ነኝ እኔ ማንም አይደርስብኝም ማንም እንደ ፈለግኩ ነኝ እንደ ልቡ ነኝ ማለት እንትተህ ኃጢአትን እንደ ኃጢአት ማየት ማሰብ አለብ ኃጢአት ነው ማለት አለ አመፅ ነው ማለት ነው መንፈስ ቅዱስ እንዲበረ አንደኛው ሁለተኛ መንፈስ ቅዱስ እንዲመራን የእውነት መንፈስ እንዲመራን ኃጢአትን መግደል አለብን መገደል አለበት ኃጢአት ይገደላል እንዲ ሁ ይሽሩን ወይ በሰማያት ላይ ለረዴት በደመናት ላይ በታላቅነት እንደመሄድ እንደ እግዚአብሔር ያለ ማንም የለም መኖሪያህ የዘላለም አምላክ ነው የዘላለም ክንዶች ካንተ በታች ናቸው ይልና ጠላትህን ከፊትህ አውጥቶ አጥፋው ይላል መንፈስ ቅዱስ ምን እንደሚያደረግ ታውቃላችሁ ያወጣላችኋል ማን እናንተ ውስጥ እንደተደበቀ ያወጣና ያሳያችሁና አልቅሶ አይደለም ይለው ግደሉት ነው ኃጢአትን ያወጣልሽና ግደዩ ግዳይሽ ይሄ ነው ግደዩ ነው እንዲህ ነው መገለው ኃጢያት ነው ኃጢያት የሚገደለው አው አንደኛ ኃጢያት እንደ ኃጢያት እንጠላዋለን ሁለተኛ ለኃጢያት ፍጆታ ማቅረብ ማቆም የጊዜ የገንዘብ የጉልበት የራሳችንን የምናቀርብለትን መስዋዕት ማቆም ለኃጢያት የምንሰጠውን ጊዜ ጆሮ ልብ መንዛት ይሞታል ግደሉት ነው የሚለው መጽሐፍ ለመግደል ሬዲ ከሆናችሁ መንፈስ ቅዱስ ይረዳቸው ያወጣና ያሳያቸው ሳኦል የመጀመሪያ ሚሽኑን ልክ ሁለተኛ ዓመት ላይ እስራኤል ንጉሥ በሆነ በሁለተኛ ዓመቱ እግዚአብሔር አንድ ሚሽን ሰጠው የሰጠው ሚሽን ሂድና የአማልቅን ዝክራቸው ከምድር ላይ አጥፋልኝ አሉ ለይቶ ማንነውም ታጠፋልኝ አማልቅ አማልቃውያን የሚባሉትን አጥፋል እግዚአብሔር አወጣለት ለይቱ አማልቃውያን መካከል ቄናውያን አሉ ፌሩሳውያን አሉ ያቡሳውያን አሉ ብቻ ያው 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 በጣም ብዙ አሉ እነሱ ሁሉ አሉ ግን መጠለና አማልቀን አጥፋል ዝክራቸው ከምድር ላይ አጥፋልኝ ኒ እዝቤን በምድረ በዳ ስበራው ዋ ሽጠውለታል ሲደክም እየመጡ ዋጋ አስከፍለውታል አማልቅ ልክ ሳይ ሲደክም እየመጣ የሚያጠቃው ጠላት ነው እግዚአብሔር ተቀይሞ ስለነበር አጥፋልኝ አለው በዚህ በሳውል በኩል እሺ ብሎ ይሄ ሚሽን ተቀብሎ ነው የፈረሸው ይሄንን ሚሽን ነው እግዚአብሔር የመጀመሪያ ሚሽን ሳኦል ፌል ያረገበት ሚሽን ጠላትን አውጥቶ ሰጥቶ ታጥፋ ተብሎ አላጠፋም ሄደ ሲሄድ እነዚህ የሚጠፉት ሰዎች ወይም አማልቃውያን ከቄናውያን ጋር ነው የሚኖሩት እና ከደረሱ በኋላ ምሽግ ያዙና ሰዎቹን ጠሩና አማልቃውያን ስለሆነ ልናጠፋ የመጣ ነው እናንተ ቄናውያን ከዚህ አካባቢ ኢራቆ አሉ ይላል አባረሯቸው ዞር አሉ አብረን እንዳናጠፋችሁ ብለው አሁን በደም የገባው ነው ይመስለው ለያቸው እነዛን ከመካከላቸው ካወጣ በኋላ ተጀመረ ተጀመረ ኒሽኑ ተጀመረ ሲጀመር መግደል ጀመሩ መደብደብ ጀመሩ እያንዳንዱ እየገደሉ እያለ የሰባ ፍሪዳ ኮርማ ምናምን ሲያዩ ዋው ይሄ እንዳትወጋው በዚህ በኩል አድርግ ማለ ነፍሳቸው ሳሳች ለሙክቶቹ ሳሱ ለኮርማዎቹ ሳሱ ለነበረው ራሱ ያሱቆ አልቆ አብሮ ማን ነው ሳውል እኮ አለ ሳስተው ማትም እኮ የሰቡ ፍሪዳዎች ኮርማዎች እንዳትገሉ ብለው ከሰዎች ከወታደሮች እጅ እያስጣለ ግር አድርጎ መንጋ ይዞ መጣ አጋግ የሚባለውንም ንጉስ ያዘውና እጅ ከፍንጭ የጎተተ ይዞት መጥቶ ወይኒ ቤት አስገብቶ እነዛን በረት አስገብቶ ሀሌሉያ እግዚአብሔር ይመስገን አለ ከሰማይ እግዚአብሔር በጠሰው ቆረጥ በእስራኤል ላይ ንጉስ እንዳይሆን ንቀ አለ እግዚአብሔር በጣስ በጣስ መከፋቱ መጥቶ የሚያወራለት ከጻልነቱ ጀምሮ ሳሙኤል የሚባልስ ይችላል ሳሚ አዝኛለሁ አለ እግዚአብሔር ምን ነው አለ ያ መዳም ያ መንገድ ፈላጊት እናንተና ናቀኝ ግን ጌቱ እስራኤል ንጉስ ያረኩት ምን አረገ እናቀኝ ጠላት አው አጫ አጥፋ ንቆኛል ስለዚህ እኔ በእስራኤል ላይ ንጉስ እንዳው ንቀዋለሁ ሳሙኤል ሲያለቅ ሳድሩ ጠዋት መጣ ይሄኛው ደግሞ ጨርሻለሁ ሃሌሉያ እስራኤልን ነጻ ወጣው እግዚአብሔር ይመስገን እያለ እየዘመረ ተገናኙ የእግዚአብሔር ሰው የእግዚአብሔርን ትዛዝ ፈጽሜ እግዚአብሔርን አከበርኩት እኮ ሃሌሉያ ሲለው ሳሙኤል ዝምበል ዝምበል ምንም ታናሽ ብትሆን በእስራኤል ላይ አለቃ አላደረገህም አንተ አመዳም አላከበረህም ከትቢ አላነሳህም ንጉሥ እንድትሆን አልቀባህም ዛሬ አንተ ብትንቀውም ደግሞ እኮ ጨርሽ ያለው ትእዛዙን ፈጽም ያለው ትላለ አደለም እግዚአብሔር እኔ የምሰማው የበሬዎቹ ጭኸትና ግሳት ምንድን ነው አለ እኔ ይሰማኛል ድምፅ አጥፋ የተባልከው ድምፁ ይሰማኛል አለ ደብቀ ህዋል አልጋዝ ደብቀ አይደለም እኮ ህዝቡ ለአምላካቸው ሊሰው ነው ምኑን እርቡን ህዝቡ ለአምላካችን እንሰዋለን ብሎ ነው ይሄው ንጉሥ አጋጉንም ንጉሱንም ይዞ መጥቻለሁ አለ ዝምበል አነገልገራው በእስራኤል ላይ ንጉስ እንዳትሆን እግዚአብሔር ንቁሃል በምን ምክንያት በበደል አጥፋተ ብለ ባለማጥፋትህ ነውር ነው የፈጸምከው ስለዚህ ንጉስ አትሆንም በቃ ጨርሳለ ዋው አምጣው አለ አጋግን አመጣለት በሰይፍ ሸረካከትና ገደለው ይላል ሳሙኤል በታተ ነው ወገኖች መንፈስ ቅዱስ ጋይድ እንዲያረጋችሁ ከፈለጋችሁ አጥፉ መጥፋት ያለበትን አጥፉ አትቀፉት ያቅ በታቀፉት ድንገራችሁ ዛሬ ዛሬ በደንብ ስሙኝ እዚም እዛም ያላችሁ ዛሬ መንፈስ ቅዱስ እያወራላችሁ አጠገባችሁ ቆሞ እየነገራችሁ ይሄንን የተሰወረ በደል አውጪና ግደዩ አውጣና አጥፋው እያለ ባታጠፋው ምን እንደሚሆን ታውቃለህ ይሄ ያላጠፋው እሱ ጠላት ነው መቃብር ውስጥ ይከት ሚገልህ እሱ ሚገልሽ እሱ ዛሬ ደብቀሽ የምታሳልፍ እሱ ይገልሽ ደብቀህ የምታሳልፈው እሱ ይገላል የሳኦል ሞትን ስታጠኑ ሳኦል ሲሞት መጨረሻ ላይ በጌት ላይ አታውሩ ብሎ ያለቀሰበት ዳዊት ያለቀሰበት ምራፍ ላይ ሄዳችሁ ስትመለከቱ ሳኦል የተገደለው ብላቴና የሮ መጣና እንኳን ደስ ያለ ጠላት ሞተል አለው ዳዊት በምን አወቃለው ሞቱ አለ አለ ዮናታንም እሱም ነው የሞቱት ሞቱ አለ አይጩ ነበር ነፍስ ነበረው እያቃሰ ተደረሱኝ ከዛስ ጨረሰኝ ሲል እኔ ጨረስኩት አለ ማና አንተ ለሞነ ስለሆነ ያባ የባሪያ ማልቅ ልጅ ነኛ ዋው መጨረሻ ላይ ገባ ከመሬቱን የፈጸመለት ይሁን አማልቅ ትናንትና እናጥፋ ዳዊት አለቀሰ እንዴት አልሳሳህም እንዴት አራራህም እኔ ሲያሳድደኝ ከአንድ ሙለት ሶስት ያግንጄው ያዘንኩለትን የእስራኤልን ክብር እንዴት ወግ ተገደልከው እንዴት እንኳን ደስ ያለ ሀላለውም በቃ ደስታ አደለም እንዴት ገደልከው ብሎ ብላቴናውን ጠራና ውደቅበታለው ይላል ገደለው ይላል ምክንያቱም ዛሬ ቢያልፈው ዳዊትንም ቀን ጠብቆ የገለዋል ወገኖቼ ይሄ ቦታ መጨነቂያ ቦታ አደለም ስብከት አልቆብኝ አይደል አልቆብኝ አይደለም አየር ላይ ፈንዲሻ ምናምን አልቆብኝ አይደለም የምትሞትበት እምትሞትበት በሰዓት የሚፈነዳ ፈንጅ ብብት ስር ይዘህ ትባረካል አልልህም የሚሻልህ ብብት ውስጥ የደበቀውን ቆሻሻ አውጣና እሱ ነው የሚያጠፋ የተደበቀ አጢአት እሱን አስወግዱ ግደለው እምቢ በለው ና በሉ ግደሉ እምቢ በለው አትመግበው ስታበላው ነው የሚኖረው ሙሴ ፈርዖን ቤት ውስጥ ቁጭ ብሎ መኖር ይችላል ብድራቱን ትኩር ብሎ አየና ገደለው ገደለው ሙሴ እምቢ አለን የፈርዖን የልጅ ልጅ እንዳይባል ምን አለ እምቢ አለ እስቲ በሉት ጮክ በሉ እምቢ በሉ እስቲ እምቢ አለ እምቢ ለጊዜው ከሚገኝ ከኃጢአት ደስታ ይልቅ ከእግዚአብሔር ህዝብ ጋር መከራን መቀበል መረጠ ይላል ብድራቱን ብሎ አይቶ ነበርና እምቢ አለ እምቢ ብሎ ገደለው ንግስናን ገደለው ገደለው ከኃጢአት ጋር መንገስ ከኪዳን ውጪ መንገስን ገደለው ምን ብሎ እምቢ ብሎ እግዚአብሔር አምላክ የምቢ ያስብላችሁ ማስተዋል ይስጠን ግደሉ ሶስተኛ እግዚአብሔር እንዲመራ አይኖችህን በእግዚአብሔር ላይ አድርግ ከሁኔታ ላይ አንሳና አይኖችህን እግዚአብሔር ላይ አድርግ ወድቀሃል ላሁ ወድቀህም አይኖችህን እግዚአብሔር እንድታመልጥ መግደል ከፈለግ አይኖችህን በእግዚአብሔር ላይ አድርግ አይኖችህን እሱ ላይ አድርግ ያለህበት ውድቀት ውስጥ ሆነ አይኖችህን በመድኃኒት ላይ አድርግ እሱ ነጻ ያወጥካል እግዚአብሔር ይርዳል ሚኪያስ ሰባት ከሰባት እስከ አስራ አንድ ለምን ካልከኝ ወድቅ ያለው ብለህ አትቅር ሰው ከውድቀት ይነሳ ፓስተቸሬ ለምደ የምታወራው ሰው ከውድቀት ይነሳ ስላልተቀበርክ ነው የማወራው ቀብር ላይ መጥቼ ሞተህ ተነሳለ በያል ነገር ተቀይራላለ አሁን በህይወት ስላለህ ነው ማወራው ወድቀህም ቢሆን ወድቀሽም ቢሆን እዚህም እዛም ያላችሁ የወደቃችሁ የወደቃችሁበት ቦታም ቢሆን አይኖቻችሁን እግዚአብሔር ላይ አድርጉ እሱን ተስፋ አድርጉ ኃጢያትን ለመግደል ከነገር ውስጥ ለመውጣት ሬዲ ሆኑ እናንተን መንፈስ ቅዱስ ያገዛችኋል እስቲ በደንብ አሜን አው ሰባት ይሄ ሰውዬ ምራፉን ስታጠኑት የወይኑ ፍሬ ተለቅሞ እንደቀረው ቃርሚያ ሆኛለውና ወየውልኝ ይላል በስለው የነበሩ መጀመሪያ ነፍስ የተመኘቻቸው መጣም መልካም ፍሬ ነበረ አሁን ግን ተለቅሞ እንደቀረው ቃርሚያ ሆኛለውና ወየውልኝ ይላል በምን ምክንያት ነው እንደዚህ ሆንከው ስትሉት ይነግራቸዋል ጉድግራና ቀኝ እየተመለከተ ያኛው እኮ ልክ አይደለም እንትና ኩርንችት ነው እንትና ደግሞ እንደ አሜኬላ ናቸው ትልቁ ሰው እንደ ነፍሱ ምኞት ይናገራል እያለ ሰዎችን ሲያማ ከራሱ ውስጥ ወጥቶ ዙሪያው ገባውን ሲመለከት የሱ ባዶ ሆነ በኋላ ነው ወደ አይምሮና ወደ ልቡ ተመልሶ እንደዚህ ይላል ሰባት ቁጥር ላይ ሰባት ሰባት ሚኪያስ እኔ ግን እስቲ መጽሐፍ የያዛችሁ ሰዎች አብረን ብናነበው ደስ ይለኛል። እስቲ እኔ ግን ጮክ እኔ ግን ወደ እግዚአብሔር እመለከታለሁ የመድኒቴን አምላክ ተስፋ አደርጋለሁ አምላኬም ይሰማኛል አሁን ወድቅ ያለው አሁን ስቻ ያለው ጥላት እያላገጠ ነው እኔ ግን እኔ ግን ወደ እግዚአብሔር ምን አደርጋለሁ መለከታለሁ አምላክ ተስፋ አደርጋለሁ አምላኬም ይሰማኛል ጠላቴ ሆይ በወድቅ እነሳለሁ በጨለማ በቀመጥ እግዚአብሔር ብርሃን ይሆንልኛል በእኔ ላይ ደስ አይበልሽ በእግዚአብሔር ላይ ኃጢያትን ሰርቻለሁ የሚኪያስ ምንድን ነው ወሬ አመት ጀጅ ማድረግ ዙሪያ ገባውን ወሬ የነበረው ነገር ባዶ እግዚአብሔር ፍቃድ አሰርቻለሁና እስኪሟገትልኝ ድረስ ፍርድን ለኔ እስኪያደርግ ድረስ ቁጣውን ታገሳለሁ የፈለገ ይበለኝ ይምታኝ ይቆንጥጠኝ ይጩህብኝ እግዚአብሔር ይንቀፈኝ ታገሳለሁ የሚለኝን እሰማዋለሁ አላኮርፈው ታገሳለሁ ታገሳለሁ ወደ ብርሃን ያወጣኛል ። ያውጣኛል እስቲ በሉት ወደ ብርሃን ያውጣኛል በሉ ወደ ብርሃን ያወጣኛል ጽድቅንም አያለው ጠላቴም ታያለች እኔም አምላክ እግዚአብሔር ወዴት ነው ያለች በህፍረት ትከደናለች ኢየሱስ ጌታ ነው የታላ አምላክ ያለችኝ በፍረት ትከደናለች አይኖቼ እ አሁን እንደ መንገድ ጭቃ ትረገጣለች ቅጥርሽ በሚሰራበት በዚያን ቀን ድንበርሽ ትስፋፋለች ይላል መጽሐፍ ቅዱስ ስለዚህ ምንድነው መፍትሄው ፓስተር ቸሬ መንፈስ ቅዱስ እንዲመራ በውድቀት ውስጥ ካለ አይኖችህን እግዚአብሔር ላይ አድርግ እሱን ተስፋ አድርገው እሱ ከወደክበት ያነሳል እስቲ አሜን ከሳትንበት ይመልሳል የተሰወረ ኃጢአት አለው የተሰወረ ኃጢአት ምንድን ነው የሚያመጣው ጆሮ ይዘጋብናል ድል ይከለክለናል ከዛስ ምንድን ነው የሚያደርገን ከእግዚአብሔር ጋር ያለን ነገር ያበላሽብናል ተራሰው እንሆናለን ከዚህ ውስጥ ለመውጣት ምንድን ነው የሚያስፈልገን መንፈስ ቅዱስ መንፈስ ቅዱስ ሲመራን ለመመራት ሬዲሞ? ለመመራትም እናርቀ ኃጢያትን እንደ ኃጢያት እንይለት ኃጢያትን እንግደልለት ለመግደል ለማጥፋት ሬዲ ነው ሌላ ስምን አይኖቻችንን በእግዚአብሔር ላይ እናድርግ እሱን እንመልከት በመጨረሻስ እንቀደስለት አሜን አይኖቻቸውን እግዚአብሔር ላይ አድርገው የተረፉ በርካታ ሰዎች አሉ ዮናስን ማንሳት እንችላለን ዮናስ ስቷል አጥያ ሰርቷል በደል ፈጽመዋል ዮናስና እግዚአብሔርን የተጣሉት ታዲያ መርከቡ ላይ የነበሩ ሰዎች ወርቃቸው ለምን ባህር ውስጥ ይገባል እሱ ባጠፋው እሱ በበደለው አያሳዝኑ አይገርምም አንቺ በሰራሹው ቤተሰብ ይታመሰ አንተ በሰራው አገር ይታመሰ ትውልድ ይታመሰ አንድ ሰው በጻፈው አገር ይታመሰ አያቀውም ብዙ ሰው የሚያደርገው ነገር በእኔ ማንም አያገባውም የሚባል የለም እኔ ቁጭ ብዬ ግሬን ቋጥሬ ጫት ቤት ቁጭ ብዬ ከሀገር የሚያምስ ነገር መስራት ይችላለሁ እንደዚህ የሚባል አለም ይመለከተናል ይህ አገባናል የሆኒ ከእግዚአብሔር ጋር ነው ተጣልቶ የወጣው ከቤት ወደ ተርሴስ ኮበለለ ተሳፈረ ተደብቆ እግዚአብሔር ከዙፋን ሆኖ ያየዋል አልሳተው እሱ ባለበት መርከብ ውስጥ ትልቅ ችግር ተፈጠረ አብረውት ያሉ ሰዎች ይጨነቃሉ ወርቃቸውን ይጥላሉ ብራቸውን ይጥላሉ ይከስራሉ ላጥ እሱ ላጥ ላጥ የተሰወረ አጢአት ይዛችሁ ለጥ ያላችሁ ሰዎች አላችሁ ቤታችሁ ለጥ ቸርች ውስጥ ለጥ በምድሪት ውስጥ ለጥ ሀገር ላይ ለጥ ያላችሁ ሰዎች ነውር ደብቃችሁ ይዛችሁ ሀገር የሚታመስበት ነገር ይዛችሁ የተኛችሁ ለጥ እግዚአብሔር ይያል አይለቃችሁ አለቅቀው የከሰረው ይከሰራልጅ አታመልጥም ከእግዚብር ያዘው በጣሱንም ያዘው ወረወሩት አሳዋጥ እኔ እግዚአብሔር እኮ ይገድል ለጉድ ደግሞ አሳ ነው አልፈጨው ሆድ ውስጥ አስቀመጠው ቶጭ ብሎ ከርሱ ውስጥ ሆኖ ዩናስ እዛ ውስጥ ሆኖ ደህንነት ከእግዚአብሔር ዘንድ ነው ይላል አይገርባችሁ እዛ ውስጥ ሆኖ ይጸልያል ተስፋ አረገው እግዚአብሔርን ደህንነት ከእግዚአብሔር ዘንድ ነው አሁንም አይኖቼ እሱን ይመለከታሉ ነም ይላል እግዚአብሔር አሁንም ሰማው ብቻ እግዚአብሔር አይናችሁን ወደ እግዚአብሔር አንሱ ወደ ላይ እዛ ውስጥ ወደ ሌላ የሚታይ ነገር ነበር ው አይኑን ክፍት አርጎ ያሳ ጨጓራ አንጀት ትልቅነቱን ሆዱን ዘይቱን ውስጡ ያለውን ነገር ማየት ይችላል ግን ከሱ ውስጥ ወጣና ፈጣሪውን አየው እግዚአብሔርን ሲያየው እግዚአብሔር ዮናስን የዋጣው ናሳ አዘዘው ዮናስን የብስ ላይ ተፋው አይገርምም ከዛ ዮናስ ከየብስ ላይ ተደሳና አራገፈና ተንደገና ወደ አገልግሎቱ ተመለሰ አይገርምም እግዚአብሔርን ተስፋ አርጉት እግዚአብሔር ይታደጋችኋል እግዚአብሔርን ተስፋ አድርጉት አይኖቻችንን እግዚአብሔር ላይ እናድርግ ተስፋ እናድርገ ኃጢአት ውስጥ ያላችሁ ሰዎች አላችሁ እግዚአብሔርን ተስፋ አድርጉት ሀምብል ሁኑና በፊት ሁኑ እግዚአብሔር ካላችሁበት ውስጥ ያወጣችኋል እንደዛ ቀራጭ የቀራጩን ታሪክ ታቃላችኋል ኃጢአት ሰርተዋል በደለኝነቱን አምኗል ፊቱ መቶ ደረቱን እየደቃ ተስፋ የሚያደርገው እግዚአብሔር እኔ ኃጢአተኛውን ሰው ምን በለኝ ማረኛል አልተበተም የአስራት አስራት እንደሚከፍለው እንደሚጸልየው ሰው አልተበተም? የሚጸልየው ሰውዬ የቲቢቱን አላያችሁትም በጣም የሚጸልየው በሳምንት ሁለቴ ነው ምጾመው አስራቴን ከፍላለሁ ይፋና ደረቱን ገልብጦ ራሱን ከሌላው ለክቶ አንደኛ ነኝ ሲል ተነውሮ ተመለሰ ይሄኛውስ ደረቱን እየደቃ ወደ ሰማይ ማየት አሳፍሮት እግዚአብሔርን ተስፋ አድርጎት ደረቱን እየደቃ እኔ ኃጢአተኛውን ሰው ማረኛል እግዚአብሔር ክብር ለኢየሱስ ይሁን ተመለሱ መንፈስ ቅዱስ እንዲመራችሁ ተቀደሱ እኔ ቅዱስ ነኝና እናንተን በስራችሁ ሁሉ ምን አድርጉ ተቀደሱ ቅድስና ለእግዚአብሔር ሙሴን ጠይቁት በእግዚአብሔር ፊት በቅድስና በዙፋኑ ፊት ይሆን ነበር ይሆን ነበር ፊቱን ይፈልግ ነበር እንከነ ሲመጣ ሊገለው ነበር መጽሐፍ ነው የሚናገረው እንደ ክርስቲያን ተቀደሱ ይሄ ዘመን በጣም በጥንቃቄ ራሳችንን የምናይበት ነው አንድ ላይ ድሮ ሰው ባክ ሲያደርግ በግለሰብ ደረጃ ነው ባክ አሁን በተቋም ነው ባክ ያደረግ ነው በድፍኑ ነው እንዳለ ድፍን ቸርች እንዳለ ድፍን ዋናት ተቀደሱ እግዚአብሔር ይርዳን እግዚአብሔር ማስተዋል ይስጠን የተሰወረ አጥያት አለ የተደበቀ እግዚአብሔር ብቅ ያደረገላችሁ እኔ አንድ ሴት አለሽ ናምን አልልህ አልልሽ አልልሽ እንደ ሱም አርግ አላለኝም ጌታ አንቺ ታቂዋለሽ አንተ ታቀዋለ ድብቁን ታቀዋለ ተደብቃችሁ ይግለጠኝ ይሄ የክኩሉ መንፈስ ከሰፈር ይዘው የመጣው ቸርች ይዘው የገባው ክኩሉ ከእግዚአብሔር እኮ ጋሽ ጎንፋ አይደለም ደብብቆች ከእግዚአብሔር ጋር ይቅርባችሁ እግዚአብሔር ሁሉንም ያውቃል ሁሉንም ያያል የተሰበረ ልብን አይነቅም እግዚአብሔር መጽሐፍ እንደሱ ነው የሚለው ለእኔ ምን አይነት ቤት ነው የምትሰሩልኝ አለ ኢሳያስ ምን አይነት ቤት ነው የምትሰሩልኝ እኔ እኮ አለ ሰማይ ዙፋኔ ነው ምድር ደግሞ የግሬ መረገጫ ናት አለ እኔ አለ እኔ ወደዚህ ወደ ትሁት መንፈሱ ወደ ተሰበረ በቃሌ ደግሞ ወደሚንቀጠቀጠው ሰው ምን አደርጋለሁ እመለከታለሁ እኔ አየዋለሁ በቀል እግዚአብሔር ቃል ክብር መልስ ስጡ ሶስት ደቂቃ ስጣችሁ በርከክ ብለን ራሳችን እኔ